ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የ7ኛ ክፍል ኬሚስትሪ ዩኒት 5 ፔሪዮዲክ ክላሲፊኬሽን ኦፍ ዘ ኤሌመንት የሚለው ቶፒክ ነው ማለት ነው። በዚህ ቶፒክ ውስጥ ወደ 4 የሚደርሱ ሰብ ቶፒኮች አሉ። የመጀመሪያው ሂስቶሪካል ዴቨሎፕመንት ኦፍ ፔሪዮዲክ ክላሲፊኬሽን ኦፍ ዘ ኤሌመንት ሲሆን ሁለተኛው ደግሞ ሜንድሊቭስ ፔሪዮዲክ ክላሲፊኬሽን ይለናል። ኔክስት ሞደርን ፔሪዮዲክ ቴብል ኤንድ ፋይናሊ ኢምፖርታንስ ኦፍ ሞደርን ፔሪዮዲክ ቴብል የሚሉ 4 ሰብ ቶፒኮች ወይም ሜን ኮንተንቶች አሉ ማለት ነው። በእነዚህ ዙሪያ እንማማራለን ማለት ነው። ክቡራን የዚህ ቻናል ተከታታዮች ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ እንዲሁም ላይክ በማድረግ በየጊዜው የሚለቀቁ ቪዲዮዎች እንዲደርሷችሁ ደግሞ የደወል ምልክቷን በመጫን ቤተሰብ እንዲሆኑ በአክብሮት ጋብዛለሁ። ቀጥታ ወደ ትምህርቱ እንገባለን ማለት ነው። እንግዲህ የመጀመሪያው ቶፒክ ሂስቶሪካል ዴቨሎፕመንት ኦፍ ዘ ፔሪዮዲክ ክላሲፊኬሽን ኦፍ ዘ ኤሌመንት ይለናል። ያ ማለት ፔሪዮዲክ ቴብልን ወይም ክላሲፊኬሽን ኦፍ ኤሌመንትን ለመስራት ከየት ተነሳ? ከየት ነው የሚነሳ? ሞደርን ላይ ለመድረስ ብዙ አተምቶች ወይም ብዙ ሙከራዎች ተደርጓልና ከነሱ ጀምረን እስከ ሞደርን ድረስ ያለውን የምናይበት ቶፒክ ነው ማለት ነው። So in this unit you will study classification of element in a systematic way ነው እንግዲህ ክላሲፋይ የምናደርገው sunrise, sunset as well as seasons like current and bega are examples that shows the repetition in nature. Similarly there is a repetition of property of the elements ይለናል። እንግዲህ የፀሐይ መውጣት መግባት የተደጋገመ ተፈጥሯዊ ባህሪ ነው። ክረምትና በጋ የተደጋገመ የወቅቶች መፈራረቅ ነው። ልክ እንደዚህ ሁላ ኤሌመንቶችም ተመሳሳይ ባህሪን የሚደጋግሙት ነገር አለ። አሬንጅ የተደረጉትም በባህሪያቸው ነው። ማለት ተመሳሳይ ባህሪ የሚደጋገምበት ቦታ አሬንጅ ተደርገዋል። ምን ልል ፈልጌ ነው? ኤሌመንቶች አሬንጅ የተደረጉት ቤዝድ ኦን ዴር ፕሮፐርቲ ነው። ያ ማለት ድግግሞሽ አለ ማለት ነው። እነዚህ ክረምት፣ በጋ፣ ሰንራይዝ፣ ሰንሴት የሚሉ ነገሮችን ያመጣቸው ለምንድን ነው? የኤሌመንቶች ፕሮፐርቲ የሚደጋገም ፕሮፐርቲ ያላቸው እና በዛ መሰረት ነው አሬንጅ የተደረጉት ሊል ፈልጎ ነው ማለት ነው። there were several attempts to classify the elements on the basis of similarity in property. Scientists tried to classify the known elements to make their studies. እንግዲህ ብዙ ሳይንቲስቶች ታዋቂ ኤሌመንቶችን ቀለል ባለ መልኩ እንዲረዷቸው አሬንጅ ማድረግ ክላሲፋይ ማድረግ ሲሞክሩ የኖሩበት ጊዜ ነበር እና ከመጀመሪያው ስንጀምር የመጀመሪያው ማን ነበር? ሎስ ኦፍ ትሬድ ወይም ግሩፕስ ኦፍ 3 የሚል ነበር። The first serious attempt to classify elements was made by the German scientist called J.W. ዶብሪኒየር የተባለ በ1817 የመጀመሪያውን ሙከራ አካሄደ ማለት ነው። ክላሲፊኬሽን ኦፍ ኤሌመንት ወይም ፔሪዮዲክ ቴብልን ለማዘጋጀት ማለት ነው። ዶብሪኒየር arranged similar elements in a group of 3 or threads in increasing order of their atomic number. ዶብሪኒየር ምንድነው ያደረገው? እንግዲህ በዛ ጊዜ ታዋቂ የነበሩ ኤሌመንቶችን በ3 ግሩፕ ከፈላቸው። በ3 ግሩፕ ከፈላቸውና የመጀመሪያው ኤሌመንት ሲደመር የሶስተኛው ኤሌመንት አቶሚክ ማሳቸው ተደምሮ አቬሬጁ የማከለኛውን ይሰጠናል አለ። ያ ማለት የማከለኛው ኤሌመንት አቶሚክ ነምበር is the average of the two element ነው የሚለው። ለምሳሌ እዚህ ላይ 3 እንግዲህ loss of 3 ወይም loss of trade ስለሆነ 3 ኤሌመንቶች ናቸው ያሉ ሊቲየም፣ ሶዲየም፣ ፖታሺየም አለ። አቶሚክ ማሱን ስናይ ሊቲየም 7 አለው፣ ሶዲየም 23 አለው፣ ፖታሺየም 39 አለው። አቬሬጅ ኦፍ አቶሚክ ማስ ኦፍ ዘ ሚድል ኤሌመንት ማለት እንግዲህ 23 ማለት 7 ሲደመር 39 ነው። እንደምታው 7 ሲደመር 39 ሲካፈል ለ2 23 የሚድሉን ሰጠን ማለት ነው። ሌላው ደግሞ እዚህ ላይ ካልሲየም፣ ስትሮንሺየም እና ባሪየምን አሬንጅ አደረገ። የካልሲየም እንዲሁም የቤሪሊየም ድምር ውጤት የስትሮንሺየምን አቬሬጁን ይሰጠናል። ኦኬ እንደምታዩት 40 ሲደመር 37 ሲካፈል ለ2 88.5 ኦልሞስት 88 ማለት ነው። But the law of trade was not satisfactory for all the elements known at the time. በዛ ጊዜ ይታወቁ የነበሩትን ኤሌመንቶች ራሱ እንትን ሊል አልቻለም። ስኬታማ ወይም ውጤታማ ሊያደርግ አልቻለም ይሄ ፔሪዮዲክ ቴብል። ይሄ ባለማዋጣቱ ወይም ይሄ ሳቲስፋክተሪ ባለመሆኑ ምክንያት ሌላኛ አተምፕት ተሞከረ ወይም ወደ ሌላ ፔሪዮዲክ ቴብል ተሸጋገረ። ምን እንለዋለን? ያንኛው ሎስ ኦፍ ኦክቴቭ ወይም ግሩፕስ ኦፍ 8 የሚል አሬንጅመንት ይዞ አንድ የእንግሊሽ ሳይንቲስት ወይም ኬሚስት ብቅ አለ። ማን ይባላል?
ኒውላንድ የተባለ በ1863 ይህን ህግ ይዞት መጣ ማለት ነው። ሎስ ኦፍ ኦክቴቭ የተባለ ህግን ይዞ መጣ ማለት ነው። he reported that loss of octave ወይም loss of 8 የሚል ነው ይዞት የመጣው። he stated that when elements are arranged in increasing order of their atomic mass, the 8th element after a given element has similar property to the first one. ኦኬ እንግዲህ ለስምንት ኤሌመንቶችን ማለት 7 ኤሌመንቶችን 7 ግሩፕ ዋጣና ደረደረ based on the increasing order of atomic mass ነው ልክ እንደ loss of 3 ማለት ነው። ከዛ የመጀመሪያው ኤሌመንት ከስምንተኛው ኤሌመንት ጋር ተመሳሳይ ባህሪ ያለው ይላል። ይሄ loss of octave ይባላል ወይም ስምንተኛ ህግ ማለት ነው። እንደምታዩት ሃይድሮጅን፣ ሊቲየም፣ ቤሪሊየም፣ ቦሮን፣ ካርበን፣ ናይትሮጅን እና ኦክሲጅን አለ። ሰባተኛ ነው። ስምንተኛው ፍሎሪን ነው። ያ ማለት the first element which is hydrogen and fluorine has the same property ነው ያለው። ከፍሎሪን ተነስተን ሶዲየም፣ ማግኒዚየም፣ አልሙኒየም፣ ሲሊካን፣ ፎስፈረስ፣ ሰልፈር ብለን መልሰን ክሎሪን ላይ ስንመጣ ስምንተኛ እናገኛለን። ያ ማለት ነው ሃይድሮጅን ከክሎሪን ጋር ተመሳሳይ ባህሪ ያለው፣ ሊቲየም፣ ሶዲየም፣ ፖታሲየም ተመሳሳይ ባህሪ ያለው፣ ቤሪሊየም፣ ማግኒዚየም and ካልሲየም ተመሳሳይ ባህሪ ያለው፣ ቦሮን እና አልሙኒየም ተመሳሳይ ባህሪ እንደዚህ እያለ ይቀጥላል ማለት ነው። this is called loss of octave ወይም group of 8 የምንለው ይሄን ነው ማለት ነው። but the law of octave could be applied only for elements known at that time and failed for elements beyond calcium. ስለዚህ ይህ ጊሳራ የነበረ እንግዲህ በኒውላንድ ዘመን ይታወቁ በነበሩት ኤሌመንቶች ብቻ ነው። ከዛ ውጭ ላለው አይሆንም። እንደውም ከካልሲየም በላይ ምን ሊሆን አልቻለም? ውጤታማ ሊሆን አልቻለም። እንደምታዩት ካልሲየም ላይ ነው ስቶፕ ያደረገው። ስለዚህ ወደ ሌላ ፔሪዮዲክ ቴብል ደግሞ መሸጋገር ወይም አፕዴት ማድረግ አስፈለገ ማለት ነው። አፕዴት ያደረግነው እንትን ማን ሆነ ደግሞ ሜንድሊቭስ ፔሪዮዲክ ክላሲፊኬሽን የሚባል ነገር ነው። this is the second main topic ማለት ነው ወይም main content. The most successful attempt to classify elements was put forward by the Russian chemist Dmitry Mendeleev in 1869. እንግዲህ በዛ ዓመተ ምህረት ዲሚትሪ ሜንድሊቭ የተባለ የራሺያን ኬሚስት ነው በጣም ሰክሰስፉል የተባለ ክላሲፊኬሽን ሰራ የምንለው ማለት ነው። ኦኬ when he arranged the known 65 elements in order of increasing atomic mass, he observed that elements with similar property appeared at irregular periodic interval. እንግዲህ በሜንድሊቭ ዘመን 65 ታዋቂ ኤሌመንቶች ነበሩ። እነዚህን ኤሌመንቶች በአቶሚክ ነምበር ኦርደር አድርጎ ኢንክሪዚንግ ኦርደር ኦፍ አቶሚክ ማስ ማለት ነው በአቶሚክ ማሳቸው ኦርደር ሲያደርጋቸው ምን አስተዋለ ወይም ምን ማየት ቻለ ማለት ነው። አሬንጅ የተደረጉት ኤሌመንት ፔሪዮዲካሊ ተመሳሳይ የሆነ ባህሪ ማሳየት ቻሉ ማለት ነው በሆነ ፔሪዮዲክ ኢንተርቫል ማለት ነው። this is known as periodicity ተባለ። ያ ማለት ፔሪዮዲክ ካል ድግግሞሽ ማለት ነው። የተደጋገመ ባህሪ ቀደም ላይ ክረምት፣ በጋ፣ ሰንራይዝ፣ ሰንሴት ስንል የነበረ የተደጋገመ ነገር ነው። ሶ እነዚህ አሬንጅ ሲደረጉ ተመሳሳይ ባህሪ ያላቸውን ነገሮች ማስተዋል ቻለ ማለት ነው። an occurrence that is repeated in irregular way is said to be periodic እንለዋለን። ያ ማለት repeated የሆነ ድግግሞሽ ማለት ነው። ባጭሩ ይሄ ኦከር የሚያደርግ ከሆነ periodic ነው የምንለው። the very reactive metal lithium, sodium, potassium occurs at irregular interval. they have similar property and can be described as family አሉ ማለት ነው። እነዚህ ተመሳሳይ ባህሪ የሚያሳዩ ኤሌመንቶችን ፋሚሊ ብሎ ጠራቸው ማለት ነው። So Mendeleev described the periodic repetition of the property of the element as periodic law አለው ማለት እንግዲህ ስለ periodic law ወይም ስለ ፔሪዮድ ስለ ፋሚሊ የመጣ ከማን ነው? ከሜንድሊቭ ጀምሮ ነው ማለት ነው። Mendelev's periodic law stated that the property of elements are periodic function of their atomic mass. Look, their atomic mass የምትለዋን ነገር ያዋት ወደ ኋላ ስንመለስ ሌላ የምናየው ነገር ስለሚኖረን ማለት ነው ወደፊት ስንሄድ ማለት ነው በአቶሚክ ማሳቸው ነው እንግዲህ ፕሮፐርቲያቸው አሬንጅ የተደረገው ነው የሚለን። According to his table, when elements are arranged in increasing order of their atomic mass, there is a regular repetition in chemical and physical property. አሁን ቀደም ላይ የተጠቃቀስናቸው ኤግዛምፕሎች አሉ እነ ሊቲየም፣ ሶዲየም፣ ፖታሺየም እነዚህ አሬንጅ ሲደረጉ ተመሳሳይ የሆነ ፊዚካል እና ኬሚካል ፕሮፐርቲ አላቸው ነው እያለን ያለ እንግዲህ ሜንድሊቭ። therefore elements with similar property falls in the same group.
the same group ወይም group የሚለውን ወይም family ልንለው እንችላለን ማለት ነው። Mendeleev had the idea of arranging families of elements that have similar property, vertical column or group ብሎ ጠራው። እንግዲህ ይሄን ይመስላል የሜንድሊቭ ፔሪዮድ ቴብል። እንደምታዩት 7 ፔሪዮድ አለው፣ 7 ግሩፕ አለው ማለት ነው። እዚህ ፔሪዮዱ ነው ይሄ የምታዩት 7ቱ ኤንድ ቨርቲካሉ ደግሞ ግሩፕ አለን ማለት ነው። እዚህ ሃይድሮጅን አለ፣ ሊቲየም፣ ቤሪሊየም፣ ቦሮን፣ ካርበን፣ ናይትሮጅን፣ ኦክሲጅን፣ ፍሎሪን እያለ ይቀጥላል ማለት ነው። ለማይታወቁት ደግሞ ወይም ይመጣሉ ብሎ ላሰባቸው ክፍት ቦታ አጥቶላቸዋል። ለምሳሌ 44 ያለው ማን ነው? አይታወቅም፣ ክፍት አድርጎታል። እዚህ ላይ 68ም ኤሌመንቱ አይታወቅም። 72 ያለው ክፍት ነው ማለት ነው። እዚህ ላይ 100 ያለው ክፍት ነው ማለት ነው። ሶ በዛ ጊዜ ታዋቂ የነበሩ ኤሌመንቶችን አስቀምጧል። ላልታወቁት ገና ይመጣሉ ብሎ ላሰባቸው ደግሞ ክፍት ቦታ ትቷል ማለት ነው። እንግዲህ ሜንድሊቭ So here contribution of Mendeleev's classification of element የሚለናል። እንግዲህ የሜንድሊቭ classification of periodic table ኮንትሪቢዩሽኑ ምንድነው? ያደረገው አስተዋጽኦ ምንድነው? ለሞደርን ፔሪዮዲክ ቴብል ወይም አሁን እየተጠቀምንበት ላለው ፔሪዮዲክ ቴብል ያደረገው አስተዋጽኦ ምንድነው የሚለውን ነገር እናያለን ማለት ነው። So Mendeleev's classification was a great improvement over Newland's for two reasons. Okay? ከኒውላንድስ ፔሪዮዲክ ቴብል የተሻለ በሁለት ነገሮች ተሽሎ ተገኝቷል አሁን ሜንድሊቭ። ኦኬ ኒውላንድ የምንለው ሎስ ኦፍ ኦክቴቭ ወይም ግሩፕስ ኦፍ 8 ያልነው ነው። ሶ የመጀመሪያው ምንድነው? he grouped the element more accurately based on their property. ከኒውላንድስ በተሻለ በትክክል ነው አሬንጅ ያደረጋቸው ማለት ነው ኤሌመንቶችን። ሁለተኛው ደግሞ he was able to predict the existence and property of some elements that had not yet been discovered at that time. Therefore he left the gaps for those elements. እንደነገርኳችሁ እዚህ ላይ እንግዲህ ክፍት ቦታ ተወላቸዋል። ክፍት ቦታ የተወላቸው በዛ ታይም ያልተጠኑ ኤሌመንቶች ግን ወደፊት ይመጣሉ ብሎ ያሰባቸውን ኤሌመንቶች ክፍት ቦታ መተው ይሄ ሌላኛ ኮንትሪቢዩሽን ነው ማለት ነው። ስለዚህ ክፍት ቦታ መተውም አብሮ እንደ ኮንትሪቢዩሽን ተቆጥሯል ማለት ነው። ከኒውላንድስ ፔሪዮዲክ ቴብል የሚሻልበት ምክንያት እነዚህ ሁለቱ ናቸው ማለት ነው። ሌላው ደግሞ ሾርት ካም ኦፍ ሜንድሊቭስ ክላሲፊኬሽን። አሁን ደግሞ ደካማ ጎኑ ምንድነው የሜንድሊቭ? Mendeleev's classification of the element was of a great help in the study of the elements, but the following shortcomings were observed. እንግዲህ ሜንድሊቭ ለሞደርን ፔሪዮዲክ ቴብል አስተዋጽኦ ቢያደርግም የራሱን የቻለ ሾርት ካም ወይም ደካማ ጎኖች አሉት። መሰረታዊ ሁለት የሚባሉ ችግሮች አሉት። የመጀመሪያው ሮንግ ኦርደር ኦፍ አቶሚክ ማስ ኦፍ ሰም ኤሌመንት። የአንዳንድ ኤሌመንቶች ሮንግ አሬንጅመንት አለ። በአቶሚክ ማሳቸውን ኢንክሪዚንግ ኦርደር አድርጎ ነበር የሰራው፣ ግን ሮንግ ኦርደር አለ ይለናል። When certain elements are arranged according to their increasing atomic mass, similarity in the chemical property of the element in a group is violated. Okay? ይህ ማለት አሬንጅመንቱ ተዛብቷል ማለት ነው። For example, argon was atomic mass of 39.9 comes first, and potassium was with atomic mass of 39.1 comes after it. So the similarity of element in a group is realized. እንደምታዩት የመጀመሪያው 39.9 ያለው ማን ነው? አርገን ነው። ፖታሺየም ደግሞ ስንት ነው ያለው? 39.1። ስለዚህ የሚበልጥ የማን ነው? የአርገን ነው የሚበልጥ። ግን አሬንጅመንት ላይ ፔሪዮዲክ ቴብል አሬንጅመንት ላይ ስናይ ቀድሞ የመጣው ማን ነው? ከአርገን እና ከፖታሺየም አርገን ትልቅ ያለው ማለት ትልቅ ያለው ቀድሞ መጣ፣ ትንሽ ያለው በኋላ መጣ። ስለዚህ አሬንጅመንቱ ልክ አይደለም ነው የሚለን እዚህ ላይ። ኦኬ and ሁለተኛው ደግሞ the position of isotope in the periodic table. Isotope could not be given a separate place in a Mendeleev periodic table. This observation leads to the conclusion that atomic mass cannot be basis of the classification of elements. ስለዚህ አሁን ደግሞ አይዞቶፕ ሌላ ችግር ይዞ መጣ። አይዞቶፕ ምናልባት አዲሳችሁ ከሆነ አይዞቶፕን ወደታች ምን ነው የሚሆነው? አይዞቶፕ ማለት አንድ ኤሌመንት የተለያዩ ማሶች ሲኖሩት፣ ለምሳሌ ሃይድሮጅን 3 አይዞቶፖች አሉት። ካርበን ለምሳሌ 3 አይዞቶፖች አሉት። ያ ማለት 3 የተለያዩ ማስ ነበር ወይም አቶሚክ ማስ አለው ማለት ነው።
ስለዚህ እሱን ኮንሲደር አላደረገም። ያ ማለት ባጭሩ ፔሪዮዲክ ክላሲፊኬሽን በአቶሚክ ማስ ቤዝ ሊሆን አይችልም ማለት ነው ባጭሩ። ሶ እነዚህ ሁለት ድሮባኮች ወይም ሾርትካሞች ታይተውበታል ማለት ነው ሜንድሊቭ ፔሪዮዲክ ቴብል ላይ። የመጀመሪያው ሮንግ ኦርደር ኦፍ አቶሚክ ማስ ኦፍ ሰም ኤለመንት፣ ሁለተኛው ደግሞ ፖዚሽን ኦፍ አይዞቶፕ ኢን ፔሪዮዲክ ቴብል የሚለው ይሆናል ማለት ነው። ስለዚህ አሁን ደግሞ ቀጣይ ቶፒካችን ሞደርን ፔሪዮዲክ ቴብል ይሆናል። እንግዲህ እስካሁን ያሉ አተምቶችን ወይም ሙከራዎችን አይተናል ሶስቱን በዋናነት ያ ማለት ግሩፕ ኦፍ 3 ወይም ሎስ ኦፍ ትሬድ የሚለውን ግሩፕ ኦፍ 8 ወይም ሎስ ኦፍ ኦክቴቭ የሚለውን እንዲሁም በጣም የተሻሻለውን የሜንድሊቭን ፔሪዮዲክ ቴብል ለማየት ሞክረናል። አሁን ደግሞ ሞደርን ፔሪዮዲክ ቴብልን እናያለን። ሞደርን ፔሪዮዲክ ቴብል ማለት አሁን ላይ እየተጠቀምንበት ያለው ፔሪዮዲክ ቴብል ማለት ነው። So in the year after Mendeleev, chemists made many discoveries that brought about a change in the periodic table. Consequently, in 1913, an English physicist, Henry Moisel, performed an experiment that led to the discovery of new property of element. This fundamental property of the element is known as atomic number. እንግዲህ አንድ እንግሊዛዊ ሳይንቲስት ወይም ፊዚስት ምንድነው ያደረገው ወይም ሄነሪ ሞይሰል የተባለ ሰው በ1913 ማለት ነው ስለ ኤሌመንቶች ተደጋጋሚ የሆነ ኤክስፐሪመንትን ሰራ። ተደጋጋሚ የሆነ ኤክስፐሪመንትን መስራቱ ደግሞ ስለ አቶሚክ ነምበር እንዲያውቅ አደረገው ማለት ነው። አቶሚክ ነምበር የሚለውን ነገር ዲስከቨር ማድረግ ቻለ ማለት ነው። ሶ no two elements can have the same atomic number. ሁለት ኤሌመንቶች ተመሳሳይ ምን የላቸውም አቶሚክ ነምበር የላቸው። ነገር ግን ቤዝድ ኦን አቶሚክ ማስ ከሆነ ተመሳሳይ አቶሚክ ማስ ያላቸው ኤሌመንቶች ይኖራሉ። ለምንድን ነው የሚኖሩት? ዲው ቱ አይዞቶፕ የሚባል ነገር ስላለ ማለት ነው። ሶ አቶሚክ ማስ አዋጭ አይደለም ብሎ ማጥናት ጀመረ ማለት ነው። አቶሚክ ነምበርን አጠና ማለት ነው። therefore atomic number of an element is better base for the classification of element than atomic mass ብሎ ምን አረገ? ጀጅ አረገ ማለት ነው። the modern periodic law stated that the property of element are periodic function of their atomic number. እንግዲህ ሜንድሊቭ ምንድነው ያለ? the property of element are periodic function of their atomic mass ነው ያለ። ሞይስል ግን ምንድነው ያለው? based on their atomic number ይለናል ማለት ነው። so in other words, if elements are arranged in order of increasing atomic number, elements having similar property will fall in the same column ወይም in the same group fall ያደርጋሉ ማለት ነው። ተመሳሳይ አቶሚክ ነምበር ያላቸው ማለት በኢንክሪዚንግ ኦርደር ኦፍ አቶሚክ ነምበር አሬንጅ ስናደርጋቸው ተመሳሳይ ፕሮፐርቲ ያላቸው ኤሌመንቶች በተመሳሳይ ግሩፕ ምን ይላሉ? ፋል ያደርጋሉ ወይም ይገኛሉ ማለት ነው። So the structure of modern periodic table. In the modern periodic table, elements are classified in a period and group. ሞደርንን ስንመለከት እንግዲህ በፔሪድ እና በግሩፕ ነው የተከፈለው። ፔሪድ ማለት the horizontal row of the element in a periodic table are called period እንለዋለን። እንግዲህ horizontal arrangement ወይም horizontal row ነው ፔሪድ የሚባለው። There are 7 periods in a modern periodic table. Each period contains a certain number of elements. Okay? እንግዲህ ሞደርን ፔሪዮዲክ ቴብል የምንለው ይሄንን ነው የሚመስለው። ፔሪዮድ እንግዲህ 7 ፔሪዮዶች አሉ ተብለናል። ፔሪዮድ ማለት 1 2 3 4 5 6 7 ፔሪዮድ አለን። እንደምታውቁት 7 ፔሪዮድ አለን። ስለ ፔሪዮድ ማለት ምንድነው? the horizontal row ወይም horizontal arrangement of the element ነው የሚለው። እንግዲህ horizontal የምንለው እንደዚህ አይነቱ ማለት ነው። እንዴት 7 ሊሆን ቻለ? እዚህ ላይ ሌላኛ 7 8 9 ሁለት ትርፋ ያሉ አይደለም ወይ ለምትሉ እነዚህን ከለራቸውን እዩት። ይሄ ከለር ከየትኛው ከለር ጋር ይመሳሰላል? ከዚህ ከለር ጋር። ይሄ ደግሞ ከዚህ ከለር ጋር ይመሳሰላል ማለት ነው። ያ ማለት ላንታናይድ ሲሪየስ ይባላል የመጀመሪያው ይሄ። ይሄ ደግሞ አክታናይድ ሲሪየስ ይባላል። ይሄ ላይኛው ከየት ነው የወጣ? ከዚህ ላ ከሚለው ኤልኤ ከሚለው ማለት ነው። ኤልኤ ከሚለው ነው የወጣ። ይሄ ሁሉ ኤሌመንት ከዚህ ውስጥ ነው የወጣው። ኤንድ አክታናይድ የሚለው ሰከንድ ፔሪዮድ ደግሞ እዚህ ላይ ያለው ፔሪዮድ ከዚህ ውስጥ ነው የወጣ። ስለዚህ የመጀመሪያው ይሄ ላንታናይድ የሚባለው ከየትኛው ፔሪዮድ ይመደባል? ከ6 ፔሪዮድ 6 ውስጥ ነው ያሉ እነዚህ ኤሌመንቶች። አክታናይድ ሲሪየስ የሚባለው ደግሞ ከየት ነው የወጣው? ከዚህ ነው የወጣው። ኦኬ። ስለዚህ እነዚህ
ትርፍ ሌላ ፔሪዮድ ወይም ግሩፕ የላቸውም። እዚሁ ውስጥ ነው ያሉ። ቦታ ስለማይበቃ ወደዚህ ስለወጡ ነው ማለት ነው። So እንግዲህ ፔሪድ ነምበር represented by Arabic letter ከ1 እስከ 7 ድረስ ሪፕሬዘንት ይደረጋል። 7 ፔሪዶች አሉ እንግዲህ ኦኬ። የመጀመሪያው ሁለት ኤሌመንት ይዟል ከሃይድሮጅን እና ሄሊየምን ማለት ነው። ሁለተኛው ደግሞ ስንት ይዟል? 8 ኤሌመንቶችን ከሊቲየም እስከ ኒየን ድረስ ያለው። ሶስተኛው 8 ኤሌመንቶችን ይዟል እንደዚህ ከሶዲየም ይዞ እስከ አርገን ያለ ኤሌመንት ማለት ነው። አራተኛው 18 ኤሌመንቶችን ይዟል ከፖታሺየም እስከ ክሪፕተን ድረስ። እንዲሁም አምስተኛው ከራቢዲየም 18ን ይዟል ከራቢዲየም ይዞ እስከ ዜኒየን ኦኬ እያለ ይቀጥላል ማለት ነው። መጨረሻው 7ኛው ግሩፕ ኢንኮምፕሌት ነው፣ ያልተሟላ። ኢንኮምፕሌት ማለት ቅድም ተገንጥለው የወጡበት ቅድም ላንታናይዝ ሲሪየስ እና አክታናይዝ ሲሪየስ ብለን ብያሳያችሁ ሁለቱ ስር ላይ ያሉ ብቻቸውን የተቀመጡ ፔሪዶች የወጡበት ነው። የ7ኛው ኢንኮምፕሌት ያልተሟላ ገና አሁንም እየተጠና ያለበት ሁኔታ አለ ማለት ነው እዚህ ፔሪድ ላይ ኦኬ። ስለዚህ ይህን ይመስላል ፔሪድ። 7 ፔሪዶች አሉ ብለናል። እያንዳንዱ ፔሪድ የያዛቸውን ኤሌመንቶች እዚህ ላይ ተገልጿል ማለት ነው። In all the elements in a given period, electrons are filled in the same valence shell. In the same valence shell እንግዲህ valence shell valence number by the way ተቀደም ተወያይተናል። ሰብስታንስ ላይ ስናወራ ቫለንስ ነምበር ማለት ለኬሚካል ሪአክሽን አክቲቭ የሆኑ ኤሌክትሮኖች የተቀመጡበት ማለት ነው። ወይም ምን ማለት ነው? ኮምባይኒንግ ፓወር ማለት ነው ባጭሩ ቫለንስ ነምበር ማለት። እዚህ ደግሞ ቫለንስ ሼል ይለናል። ሶ በተመሳሳይ ፔሪድ ያሉ ኤሌመንቶች ሴም ቫለንስ ሼል አላቸው። ሴም ነምበር ኦፍ ቫለንስ ሼል አላቸው። ዲቴል የምናየው ይሆናል ወደታች ማለት ነው ይሄን ነገር። ፎር ኤግዛምፕል the first period consists of hydrogen and helium in K shell ውስጥ ነው ያሉት። K shell የመጀመሪያው ማለት ነው ወይም ፈርስት ሼል። ሁለተኛው ደግሞ ሊቲየም ቱ ኒየን ኤል ሼል አሉ ሰከንድ ሼል ላይ ማለት ነው። ሶስተኛው ከሶዲየም እስከ አርገን ያሉት ኤም ሼል ናቸው ሰርድ ሼል ማለት ነው። ኦኩፓይስ ባይ ቫለንስ ኤሌክትሮን እንግዲህ ሰርድ ሼል ሰከንድ ሼል ፈርስት ሼል እያሉ ይቀጥላሉ ማለት ነው። አሁን ፈርስት ሼል ሰከንድ ሼል ሰርድ ሼል ፎርዝ ሼል ፊፍዝ ሲክስ ሰቨን ሼል እያል እናስቀምጣለን ማለት ነው። ያ ማለት ምንድነው? ፔሪድ ከሼል ጋር እኩል ነው ማለት ነው። each period ends with elements whose valence shell is completely filled. Okay, hence the last element in the period contain a maximum number of electron the valence shell can accommodate ይለናል። እንግዲህ እያንዳንዱ ሼል ኢንድ የሚያደርገው 8 እንትን አላቸው ቫለንስ ሼል አላቸው ጋር ወይም ኦልሬዲ ምን ያደርጉ ማለት ነው ኮምፕሌት የሆኑ ማለት ለኬሚካል ሪአክሽን አክቲቭ ያልሆኑ ማለት ነው ኤሌመንቶች። እነሱን ኤሌመንቶች ምን እንላቸዋለን? ኖብል ጋዝ እንላቸዋለን። መጨረሻው ላይ ያሉ ኤሌመንቶች መጨረሻው ግሩፕ ላይ ያሉ ኤሌመንቶች ናቸው መቱን ያሉት ኤሌመንቶች ፔሪዮዲክ ቴብል ላይ ማየት እንችላለን። አሁንም እንደምታዩት እንግዲህ የመጨረሻው ግሩፕ ማለት ይሄ ነው። ፔሪዶች እያንዳንዱ ፔሪድ ይሄ ፔሪድ የሚጨርስ እዚህ ላይ ነው። ይሄኛው እዚህ ፔሪድ ላይ ይጨርሳል። አራተኛውም እዚህ ይጨርሳል። እዚህ ላይ ክሪፕተን ላይ እዚህ ላይ ዜኒየን እያለ ይቀጥላል። ስለዚህ ይሄ ከለር ምንድነው? የመጨረሻው ነው። ምን ኤሌመንቶች ይባላሉ? ኖብል ጋዝ እንላቸዋለን። ያ ማለት የመጨረሻ ኤሌክትሮናቸው ፉል የሆነ ለኬሚካል ሪአክሽን አክቲቭ ያልሆኑ ኤሌመንቶች ያሉበት ግሩፕ ነው። ይሄ እንግዲህ መቱን ይሄ ምክንያቱም ቨርቲካሊ ግሩፕ ስለምንለው ይሄ ግሩፕ ይባላል። ሶ እያንዳንዱ ፔሪድ የሚያልቅ በእነዚህ ኤሌመንቶች ነው ማለት ነው። እንግዲህ ፔሪዮድ ቴብላችን ይሄን ይመስላል። አሁን ያሳየኋችሁ ነው። የሚታይ ከሆነ ወይም በዛኛው ላሳይ በድጋሚ። እንደምታዩት እንግዲህ ኤችን እንደ ኤግዛምፕል አውጥቶ እያሳየን ነው። ኤችን አሁን እዚህ ላይ እንደምታዩት ወደዚህ ስንሄድ ግሩፕ ይለናል። እንደዚህ ወደታች ደግሞ የሚጠቁመው ይሄው ቁጥር ፔሪድን ነው። እዚህ ላይ ቀስቱ የሚጠቁመን ማለት ነው። ይችን ደግሞ ኤች ሲምቦሏ ነች።
አሁን ለእያንዳንዱ ኤሌመንት እንደ ኤግዛምፕል የተሰጠች ነች እቺ ኤች ሲምቦል ነች። እዚህ ላይ ያሉ ቁጥራቸው አቶሚክ ነምበራቸው ነው። እዚህ ላይ ደግሞ ሪላቲቭ አቶሚክ ማሳቸው ነው ይሄ ቁጥር። አሁን እንደምታዩት ማግኒዥየም ብሎ ለምሳሌ እዚህ ላይ የሆነ ቁጥር አለ፣ እዚህ ላይ የሆነ ቁጥር አለ። ካልሽየም ብሎ የራሱ ቁጥር አለው ታችና ከላይ። ሶ ከላይ ያለው ቁጥር ሪላቲቭ አቶሚክ ማስ፣ ከስር ያለው ደግሞ አቶሚክ ነምበር። ፊደሉ ደግሞ ይሄ የተወከሉት እነዚህ ፊደሎች ደግሞ ምንድናቸው? ሲምቦላቸውን ከዛ እዚህ ላይ እንደምታዩት በተለያየ ከለር ሌጀንድ አለው እዚህ ላይ ማውጫው ማለት ነው። እዚህ እንደምታዩት ፔሪዮዲክ ቴብል ላይ ብዙ ከለር ያለው ኤሌመንት አለ። የመጀመሪያው እንግዲህ እንደዚህ ወደ አረንጓዴነት የሄደ ከለር አለ። ምን ይባላሉ? አልካሊ ሜታል ይባላሉ። እነዚህ የመጀመሪያው ግሩፖች ናቸው፣ አልካሊ ሜታል ይባላሉ። ባይዘዌይ ከዛ በፊት ግን ስለ ፔሪዮድ ብቻ ነው እስካሁን ያወራን። ቨርቲካል አሬንጅመንቱ ግሩፕ እንለዋለን። ይሄ የምታዩት ግሩፕ ይባላል። አሁን የምናየው ይሆናል። ኦኬ ሶ ቢጫው ደግሞ ምን ይባላል? አልካሊ እርዝ ሜታል ይባላል። አልካሊ እርዝ ሜታል። ቀጥሎ ያለው ይሄ ማለት ነው። ይሄ ደግሞ ምን ይባላል? ትራንዚሽን ሜታልስ ይባላሉ። ትራንዚሽን ሜታል። እነዚህ ሁለቱ እንግዲህ የመጀመሪያው እነዚህን ይዟል። እነዚህ ውስጥ ነው የሚገቡት። ይሄ ደግሞ እነዚህን ይዟል። ስለዚህ ምን ይባላሉ? ሬር እርዝ ሜታልስ ይባላሉ። እነዚህ ኢንኮምፕሌት የምንለው ፔሪዮድ ይሄ ነው። ኦኬ ኢንኮምፕሌት ማለት የመጨረሻው ነው። ኢንኮምፕሌት ማለት ያልተሟላ። እንደምታዩት እዚህ ላይ ነው ያቆመ። ስለዚህ ወደፊትም ይቀጥላል እየተጠና ማለት ነው እዚህ ላይ። ኤንድ ቀጣይ ይሄ ከለር የምታዩት ምን ይባላሉ? ኤን ሜታል ሲላችኋል እዚህ ላይ። በዚህ ከለር ያሉት ደግሞ እነዚህን ነው። እነዚህ ነን ሜታሎች ናቸው። ቀዩ ነን ሜታል፣ ይሄኛው ደግሞ ኖብል ጋዝ ናቸው። ኦኬ እነዚህ ደግሞ ሜታሎይድ ናቸው። ሶ ሜታሎይድ አለ። አዘር ሜታልስ ይባላሉ። እነዚህ ደግሞ በቢጫማ ወይ ብርቱካናማ ከለር ያላቸው አዘር ሜታልስ፣ ሜታሎይድ፣ ነን ሜታል ኤንድ እዚህ ላይ ያለው ይሄ ምንድነው? ኖብል ጋዝ እንላቸዋለን ማለት ነው። ስለዚህ አጠቃላይ ይሄን ይመስላል ፔሪዮዲክ ቴብላችን። So the number of elements in a period corresponds with the maximum number of electrons that can be placed in the valence shell of an atom ይለናል። For example, the first period contains only 2 elements because the first shell can accommodate only 2 electrons። እንግዲህ ሼል አለ። በእያንዳንዱ ሼል የሚሸከመው የኤሌክትሮን ብዛት አለ። የመጀመሪያው ሼል 2 ኤሌክትሮኖች ብቻ ነው የሚሸከም። ፔሪዮድ 2 ደግሞ 8 ኤሌመንትን ይዟል። ምክንያቱም ሁለተኛው ሼል 8 ኤሌክትሮኖችን መሸከም ይችላል ይለናል። ሌላኛው ደግሞ ግሩፕ ነው። እንግዲህ ፔሪዮድን ነው እስካሁን ስናይ የቆየን። ግሩፕ አሁን ፔሪዮድ ቴብል ላይ አሳይቻችኋለሁ። ቨርቲካል አሬንጅመንት ነው። ቨርቲካል ኮለመን ኦፍ ዘ ኤሌመንት ኢን ዘ ፔሪዮድ ቴብል ኢዝ ናውን አስ ግሩፕ ወይም ፋሚሊ እንለዋለን። In the modern period table, there are 18 vertical columns or groups. Each group is usually represented by Roman number. ያ ማለት ከ1 እስከ 8 ድረስ ነው የተሰጠው ማለት ነው ቁጥር followed by letter A ወይም letter B ይሰየማል አብሮ ማለት ነው። The A group are designed with 1A up to 8A ድረስ and refers to main group or representative elements ይባላሉ። ኦኬ ሪፕሬዘንታቲቭ ኤሌመንት ወይም ሜን ግሩፕ እንላቸዋለን በኤ የተወከሉት። ስለዚህ ኤ ግሩፕ ማለት ኤ 1ኤ 2ኤ 3ኤ እያልን እስከ 8ኤ ድረስ የሚሄድ ነው። ሌላው ደግሞ በቢ ግሩፕ የተመደቡት ያ ማለት the B groups that are designed with 1B up to እስከ 8B ድረስ are known as transition element ይባላሉ። They are placed between group 2A and group 3A ድረስ ነው። እንግዲህ ከ2 እስከ 3ኛው ግሩፕ ድረስ ያሉ ኤሌመንቶች ናቸው ትራንዚሽን የምንላቸው ማለት ነው። all transition elements are metals like iron, copper, gold and zinc are examples of transition element። እና ቢ ግሩፕ ምን ይዟል? 1B 2B 3B እስከ 8B ድረስ። እንደምታዩት እንግዲህ የመጀመሪያው ኤ ግሩፕ ሪፕሬዘንታቲቭ ኤሌመንት የሚባሉት ናቸው እነዚህ። ኦኬ ሪፕሬዘንታቲቭ ኤሌመንት ይባላሉ። ያ ማለት ግሩፕ 1 እና ግሩፕ 2 ላይ ያሉት ማለት ነው። እነዚህ በኤ መን ግሩፕ ናቸው። እነዚህ ኤኤ ያ ማለት ባጭሩ ወደ ላይ ወጣ ያሉት ማለት ነው። እንደምታዩት ከዚህም ወጣ ያለ ነው፣ ከዚህም ወጣ ያለ ነው። ሶ ሜን ግሩፕ እንላቸዋለን ከወዲህና ከወዲህ ያሉትን። አሁን 1ኤ 2ኤ 3ኤ 4ኤ 5ኤ 6 7 8ኤ አለ። ኤን ተጨረስን በኋላ እዚህ ላይ 1ቢ እንጀምራለን። 1ቢ 2ቢ
3b 4b 5 6 7 8b 8 ደግሞ 3 ኮለመኖችን በአንድ ላይ የያዘ ነው ማለት ነው። ስለዚህ ቢ ግሩፕ ወይም ትራንዚሽን ኤሌመንት ይባላሉ። እነዚህ ትራንዚሽን ኤሌመንት በማና በመካከል ይገኛል? በ2a እና በ3a መካከል ይገኛል። እነዚህ ሪፕሬዘንታቲቭ እንላቸዋለን ማለት ነው። ሌሎችን ከዚህ ውጭ ያሉት Note that the group of element can also be named using Arabic number for 1 to 18. This is more recent numbering system of group. ስለዚህ በታሊያን ነምበር ብቻ ሳይሆን በአረቢክም መወከል እንችላለን ነው እያለን ያለ ማለት ነው። ስለዚህ common names for group elements የመጀመሪያው ምን ይባላል? አልካሊ ሜታል፣ ቅድም ላይ እየነገርኳችሁ ማለት ነው። ግሩፕ 2 ደግሞ አልካሊ እርዝ ሜታል ግሩፕ 3a ቦሮን ፋሚሊ፣ ከዛ ካርበን ፋሚሊ፣ ናይትሮጅን ፋሚሊ፣ ኦክሲጅን ፋሚሊ፣ ሃሎጅን፣ ኖብል ጋስ ወይም ኢነርት ጋስ ይላል። ኦኬ ያ ማለት ነው አሁን 1 አልካሊ፣ 2 አልካሊ እርዝ ሜታል፣ ከዛ 3 እዚህ ላይ ማን ፋሚሊ ነው የሚለው? ቦሮን ፋሚሊ። ከቦሮን ካርበን ፋሚሊ፣ ከካርበን ቀጥሎ ናይትሮጅን ፋሚሊ፣ ከናይትሮጅን ኦክሲጅን፣ ከዛ ሃሎጅን ማለት ፍሎሪን ያለበት ማለት ነው፣ ወይም ፍሎሪን ፋሚሊ እንደማለት ነው። ሃሎጅን ኦክሲጅን ፋሚሊ ላስሙ ካሎጅን ይባላል። ሃሎጅን ከዛ ኖብል ጋዝ ወይም ኢነርት ጋዝ ይላቸዋል። እዚህ ላይ እንግዲህ ቦሮን፣ ካርበን፣ ናይትሮጅን፣ ኦክሲጅን ፋሚሊ የሚላቸው በዚህ መጀመሪያው ፔሪድ እዚህ ላይ እንደምታዩት በዚህ የመጀመሪያዋ በዚህ አሬንጅመንት የመጀመሪያዋ ፔሪድ ካርበን፣ ኦክሲጅን፣ ናይትሮጅን ስላለ ነው የነሱ ፋሚሊ እያለ የሚጠቅሳቸው ማለት ነው። እንግዲህ ኤሌክትሪክ ኮንፊግሬሽን ኤንድ አሬንጅመንት ኦፍ ኤሌመንትስ። ስለ ኤሌክትሪክ ኮንፊግሬሽን ከዚህ ቀደም ያለው ቻፕተር ላይ የተወሰነ ነገር ለማየት ሞክረናል። ኤሌክትሪክ ኮንፊግሬሽን Okay, so electric configuration of elements help us to explain the repetition of elements. I mean property እንዴት ሪፒት እንደሚያደርግ ለመገንዘብ ያስችለናል ማለት ነው። ኤሌክትሪክ ኮንፊግሬሽን the position of elements in a periodic table can also be predicted from their electron configuration. እንግዲህ ኤሌክትሪክ ኮንፊግሬሽን በመረዳት የኤሌመንቶችን ምን ፕሮፐርቲ ዲተርማይን ማድረግ ወይም ፕሪዲክት ማድረግ እንችላለን ማለት ነው። ስለዚህ periodic number of an element corresponds to the number of shell in its atom. For example, if an element has 3 shell means KLM ካለው then it belongs to third period. ሸልን ከፔሪድ ጋር አንድ አድርገን ቀደም አይተናል። number of shell ከነምበር ኦፍ ፔሪዱ ጋር አንድ አይነት ነው። ያ ማለት እዚህ ላይ የሚለን ሶስተኛው ሸል ላይ ያለ ኤሌመንት ሶስተኛው ፔሪድ ሶሻል ያለው ኤሌመንት ሶስተኛው ፔሪድ ላይ ነው ያለ ማለት ነው። the number of shell is equal to the periodic number to which the element belong ይለናል ማለት ነው ባጭሩ። for example, if an element has 2 shells, it is found in period 2. an element 3 shell ላይ ካለ ደግሞ third period ላይ እንድትሆን እያለ ይቀጥላል ማለት ነው። so ለምሳሌ እዚህ ላይ ኤሌመንት አለን አቶሚክ ነምበር፣ ከዛ ኤሌክትሪክ ኮንፊግሬሽን፣ ከዛ ነምበር ኦፍ ሼል ይለናል። ኤሌመንቱ ለምሳሌ ሊቲየም፣ የሊቲየም አቶሚክ ነምበሩ 3 ነው። ኤሌክትሪክ ኮንፊግሬሽን 2 1 ነምበር ኦፍ ሼሉ ስንት ሆነ? 2 ምክንያቱም 1 2 ከዛ ቤሪሊየም 4 አለው ኮንፊግሬሽኑ 2 2 5 ያለው 2 3 6 ያለው 2 4 7 ያለው 2 5 8 ያለው 2 6 9 ያለው 2 7 እነዚህ እንግዲህ በአንድ ፔሪድ ውስጥ ያሉ ናቸው። በአንድ ፔሪድ ውስጥ ያሉ ኤሌመንቶች ነምበር ኦፍ ሼላቸው ስንት ነው? 2 2 2 ተመሳሳይ ነምበር ኦፍ ሼል አላቸው ማለት ነው በአንድ ፔሪድ ያለ ኤሌመንት። the group number of an element is equal to the number of its valence electron. ግሩፕ ደግሞ ከቫለንስ ኤሌክትሮን ጋር እኩል ነው። ቫለንስ ኤሌክትሮን ማለት ነው an electron which participate in a chemical reaction በኬሚካል ሪአክሽን ጊዜ ፓርቲሲፔት የምታደርግ ኤሌክትሮን ቫለንስ ኤሌክትሮን ማለት። for example, if a valence electron of an element is 1, it belongs to group 1 area ማለት ነው። if it has 2 valence electron ከሆነ the element is found in group 2 ማለት ነው። and all elements in the same group have the same number of valence electron. For example, group A1 1A elements have 1 valence electron, group 2A ደግሞ 2 valence electron አላቸው ማለት ነው።
So all elements in a group have similar property due to same outer electric configuration ስላላቸው ነው እንግዲህ ተመሳሳይ ባህሪ ያላቸው ምንላቸው ማለት ነው። ቫለንስ ኤሌክትሮን are electrons that are involved in a chemical combination ብለናል ከዚህ ቀደም። ለኬሚካል ኮምቢኔሽን ወይም ሪአክሽን ፓርቲሲፔት የምታደርግ ኤሌክትሮን which is called ቫለንስ ኤሌክትሮን እንላታለን ማለት ነው። ለምሳሌ 1A የተባሉ ኤሌመንቶችን ኤሌክትሪክ ኮንፊግሬሽናቸውን እንያቸው። 1A ማለት ባጭሩ አልካሊ ሜታል የምንላቸው ማለት ነው። ለምሳሌ ሃይድሮጂን፣ ሊቲየም፣ ሶዲየም፣ ፖታሺየም፣ ራቢዲየም የሚሉትን ነው። አቶሚክ ነምበራቸው እንደምታዩት 1 3 11 19 37 አለ። ኬ ሼል የመጀመሪያው ኬ 1 አለ የሃይድሮጂን፣ የሊቲየም ደግሞ በኬ 2 አለው በኤል 1 አለው። የሶዲየም ኬ ላይ 2 ኤል ላይ 8 ኤም ላይ 1 እያለ እስከ መጨረሻው ስናየው 2 8 18 8 1 እንግዲህ የመጨረሻዋን ቁጥር ይዋት አንድ እያለ ነው የሚቀጥለው። ይቺ አንድ ምንድነች? ቫለንስ ኤሌክትሮን ትባላለች መጨረሻ ላይ ያለችው ማለት ነው። በኤሌክትሪክ ኮንፊግሬሽን መጨረሻ ላይ ያለችው ቁጥር ቫለንስ ኤሌክትሮን ትባላለች። ስለዚህ ይቺ ኤሌክትሮን ማለት ኬሚካል ኮምቢኔሽን ላይ ፓርቲሲፔት የምታደርግ ኤሌክትሮን ናት እና ምንን ትገልጽልናለች? ግሩፓቸውን የትኛው ግሩፕ ላይ ቢሎንግ እንደሚያደርግ ኤሌመንት ትገልጻለች ማለት ነው። ስለዚህ ነምበሩ ቫለንስ ኤሌክትሮን እንደምታው 1 1 1 ኦኬ። ምሳሌ እስኪ to which period and group does an element with atomic number 16 belong? አሁን አቶሚክ ነምበር 16 የተሰጠ ኤሌመንቱ ማን እንደሆነ አይታወቅም፣ ግን ባይ ዲፎልት 16 ያለው ማን ነው? ሰልፈር ነው። ሶሉሽን ፈርስት ራይት the electric configuration of the element። እንግዲህ እዚህ መፍትሄ ለማግኘት መጀመሪያ ኤሌክትሪክ ኮንፊግሬሽን እንሰራለን። ከዛ አቶሚክ ነምበር 16 ማለት 286 ማለት ነው። ስደምሩት 16 ነው። ኦኬ ስለዚህ ስንት ሼል አለው? 1 2 3 ሼል አለው። ሼል ከማን ጋር እኩል ነው? ከፔሪድ ጋር እኩል ነው። ስለዚህ ሰርድ ፔሪድ ላይ ይገኛል ማለት ነው። the element belong to in the third period because it has 3 shells that is KLM አለው ማለት ነው። KLM ከዛ ግሩፑን ደግሞ የመጨረሻዋን ስናያት ቫለንስ ኤሌክትሮኗ 6 ያለው ማለት ነው። 6 ቫለንስ ኤሌክትሮን ያለው ከሆነ ግሩፕ 6 ኤሌመንት ነው ማለት ነው። so it belongs to group 6A ላይ ነው ማለት ነው because it has 6 ቫለንስ ኤሌክትሮን አለው እንላለን ማለት ነው። ኤሌመንትስ are classified as metal, non-metal እና metalloid ብለን ክላሲፋይ እናደርጋቸዋለን ፔሪዮዲክ ቴብል ላይ ያሉትን ኤሌመንቶች። metal elements are found to the left and center of the periodic table። ፔሪዮዲክ ቴብል ላይ ቀደም እንዳየነው እንግዲህ በሌፍት በግራ በኩል ያሉ ኤሌመንቶች አልካሊ ሜታል፣ አልካሊ እርዝ ሜታል እና ትራንዚሽን የሚባሉ ኤሌመንቶች ሜታል ናቸው። ነን ሜታል ደግሞ የሚባሉት በቤት በኩል የሚገኙ ናቸው፣ በቀኝ በኩል የሚገኙ ናቸው ማለት ነው። all group 1A and 2A elements except hydrogen are metal። ከሃይድሮጅን በስተቀር ሁሉም ሜታሎች ናቸው። እንግዲህ all transition element ግን ምንድናቸው? ሁሉም ሜታል ናቸው። there are few numbers of elements that shows both metallic and non-metallic property። የሁሉንም ባህሪ የሚያሳዩ ኤሌመንቶች አሉ። ደግሞ እነሱ ኤሌመንቶች ምን እንላቸዋለን? ሜታሎይድ ወይም ሰሚ ሜታል እንላቸዋለን ማለት ነው። on the right hand side of the periodic table አካባቢ ነው የሚገኙት there is a step lines of parity metal and non-metal elements that are found near to the border line are metalloid። ለምሳሌ ሲሊካን፣ ቦሮን፣ ጀርማኒየም are some example of metalloid ይለናል። እንግዲህ እንደምታዩት በስንት አይነት ከለር ይታየናል? እዚህ ላይ ኦልሞስት 3 አይነት ከለር ይታየናል። ቢጫ ከለር አለ፣ አረንጓዴ ከለር አለ፣ የደሞ ግሬይ የሚባል አይነት ከለር አለ። ቢጫው ከለር ነን ሜታል ነው ሃይድሮጂን ጨምሮ እዚህ ላይ። አረንጓዴው ከለር ደግሞ ይሄ ሁሉ የምታዩት ሜታል ነው። እዚህ ላይ ግሬ ከለር የሚታዩት ደግሞ ሜታሎይድ፣ ያ ማለት በሁለቱ መካከል ያለ ማለት ነው፣ በሜታል እና በነን ሜታል ወይም ሲምፕሊ ሰሚ ሜታል እንለዋለን ማለት ነው። some properties in periodic table as you have learned earlier the property of element show periodicity። ያ ማለት ድግግሞሽ አለ እንግዲህ በባህሪ a periodic property is a physical or chemical property which changes periodically with increasing atomic number። አቶሚክ ነምበርን ኮንሲደር አድርገን አሬንጅ ስናደርጋቸው ፔሪዮዲክሲቲ ይከሰታል። ያ ማለት ድግግሞሹ ምንድነው? ፊዚካል ወይም ኬሚካል ፕሮፐርቲ ነው የሚደጋገመው። ስለዚህ ምን ይለናል?
some of periodic property of the element ምንላቸው nuclear charge, atomic size and metallic and non-metallic character የሜታል እና የነን ሜታላዊ ባህሪ እንዲሁም atomic size እና nuclear charge some property ናቸው ማለት ነው periodic table ላይ። so የመጀመሪያው trade across a period ወደ በፔሪድ ስናይ ወይም ሆሪዞንታሊ ስንጓዝ ማለት ነው። ሆሪዞንታሊ ስንጓዝ ኒኩሊየር ቻርጅ ምን ይሆናል? አቶሚክ ሳይዝ ምን ይሆናል? ሜታሊክ ካራክተር ምን ይሆናል የሚለው ነው። የመጀመሪያው ኒኩሊየር ቻርጅ the total charge of proton in the nucleus of an atom is called nuclear charge እንለዋለን። ያ ማለት ቶታል ቻርጅ ኦፍ ፕሮቶን ማለት ፖዚቲቭ ቻርጁ ማለት ነው። አንድ ኤሌመንት ውስጥ ያለ አንድ ኤሌመንት ኒኩለስ ውስጥ ያለ ፕሮቶን ነምበር ምን ይባላል? ኒኩሊየር ቻርጅ እንለዋለን። the nucleus of an atom is positively charged due to proton positively charged ኤሌክትሮን ደግሞ negatively charged ነው ብለናል ከዚህ ቀደም። generally nuclear charge increase as more proton are added to an atom since the elements are arranged in a periodic table according to increasing order of atomic number. nuclear charge increase from left to right across a period እንግዲህ ፔሪድ እንደዚህ ስንሄድ ሆሪዞንታሊ ስንጓዝ ምን ይጨምራል? ፕሮቶን ነምበር እየጨመረ ነው የሚሄደው። ፕሮቶን ነምበር እየጨመረ ይሄዳል። ከዛ በኋላ ለምሳሌ አሁን እዚህ ፔሪድ ቴብል ላይ እንስኪ አሁን እዚህ ላይ እንደምታዩት እንግዲህ ሆሪዞንታሊ ማለት አክሮስ ፔሪድ ስንጓዝ ሊቲየም፣ ቤሪሊየም፣ ቦሮን፣ ካርበን እያልን ስንሄድ ምንድነው እየጨመረ የሚሄድ? አቶሚክ ነምበር እንደምታዩት 3 4 5 6 7 8 እያለ ይቀጥላል። እዚህኛውም ላይ እንደዚህ እየጨመረ ነው የሚሄደው። ያ ማለት ይሄ እንግዲህ አቶሚክ ነምበር ባጭሩ ከማን ጋር እኩል ነው? ከነምበር ኦፍ ፕሮቶን ጋር እኩል ነው። ስለዚህ ፕሮቶን ነምበር ኢንክሪዝ አደረገ ማለት ኒኩሊየር ቻርጅ ኢንክሪዝ እያደረገ ነው ማለት ነው የሚሄደው። ሁለተኛው አቶሚክ ሳይዝ። አቶሚክ ሳይዝስ ምን ይሆናል? the size of an atom is defined in terms of atomic radius አሁን አቶሚክ ሳይዝ ስንል በአቶሚክ ራዲየስ ማለት ነው ባጭሩ። so the atomic radius is the distance from the nucleus to the outermost shell of an atom. outermost shell ማለት እቺ ፖይንት ነች። ኒኩለሷ ደግሞ ሴንተር ኦፍ ዘ ኒኩለስ እቺ ነች። ስለዚህ በዚህ መካከል ያለው ዲስታንስ አቶሚክ ራዲየስ ይባላል። የአቶሚክ ራዲየስ አክሮስ ኤ ፔሪድ ምን ይሆናል? እዩት። atomic size decrease in going from left to right across a period. This is because across a period the number of proton in the nucleus increase ያደርጋል። እንግዲህ አሁን መጀመሪያው ፕሮፐርቲ ላይ እንዳየነው ፕሮቶን ነምበር increase ያደርጋል። but the electron are being added to the same shell of the atom. so thus electron are more strongly attracted towards the nucleus by progressively higher positive nuclear charge. as a result this atomic size ምን ያደርጋል? ዲክሪዝ ያደርጋል ማለት ነው። አሁን ይሄ እንዴት መሰላችሁ? ለምሳሌ ወደ ኋላ ልመለስና ላሳያችሁ። ይሄንን ይሁት እንግዲህ አሁን ተመሳሳይ ፔሪድ ላይ ነው ያሉት። ነምበር ኦፍ ሻል ሁለት ማለት ፔሪድ ቱ ያሉ ኤሌመንቶች ናቸው እነዚህ። አሁን ኤሌክትሪክ ኮንፊገሬሽናቸውን ተመልከቱ። 2 1 2 2 2 3 2 4 2 5 2 6 ያ ማለት እየጨመረ ያለው ምኑ ነው? ቫላንስ ኤሌክትሮኑ ነው እየጨመረ ያለ ፔሪድ ላይ። ስለዚህ ፔሪድ ላይ ቫላንስ ኤሌክትሮን እየጨመረ መጣ ማለት ቫላንስ ኤሌክትሮን እንግዲህ ኔጌቲቭሊ ቻርጅድ ነው። አሁን ቻርጁ 1 ነበር፣ ከዛ 2 ሆነ፣ ከዛ 3 ሆነ፣ 4 ሆነ። መሃል ሴንተሩ ላይ ደግሞ ምን አለ? ኒኩለሱ ላይ ፖዚቲቭ ቻርጅ ፕሮቶን አለ። ስለዚህ በፕሮቶንና በኤሌክትሮኑ መካከል ያለው መሰሳብ እየጨመረ ይመጣል ማለት ነው። መሰሳቡ እየጨመረ ከመጣ አውተር ሞስት ሼል ላይ ያለ ኤሌክትሮን እና ፖዚቲቭ ቻርጁ እየተሰሳበ ከመጣ ሳይዙ እየቀነሰ ይመጣል ማለት ነው። እንደምታዩት እንግዲህ ይሁት አሁን ሶዲየም አለ፣ ማግኒዥየም አለ፣ አልሙኒየም፣ ሲሊከን፣ ፎስፈረስ፣ ሰልፈር እና ክሎሪን አለ። ሳይዛቸው ይሁት እየቀነሰ ነው የመጣ። አይታችኋል? እየቀነሰ እንግዲህ እነዚህ በአንድ ፔሪድ ውስጥ ያሉ ኤሌመንቶች ናቸው። የመጀመሪያው ሶዲየም 1 ኤሌክትሮን ነው ያለው፣ ማግኒዥየም 2 ኤሌክትሮን ነው ያለው፣ አልሙኒየም 3። ግን እንትናቸው እየጨመረ ነው የሚሄድ አቶሚክ ነምበራቸው ወይም ፕሮቶን ነምበሩ ኢንክሪዝ እያደረገ ኤሌክትሮን ነምበሩ ኢንክሪዝ እያደረገ። ስለዚህ በፖዚቲቭ እና በኔጌቲቭ ቻርጅ መካከል ከፍተኛ የሆነ መሰሳብ አለ ማለት ሳይዙ ሽሪንክ እያደረገ እያነሰ እየቀነሰ ይመጣል ማለት ነው።
ሶ አክሮስ ኤ ፔሪድ እንትን ምን ይሆናል ማለት ነው? አቶሚክ ሳይዝ ምን ይሆናል ማለት ነው? ዲክሪዝ እያደረገ ይመጣል ማለት ነው። ሶስተኛውን ባህሪ ስናይ ሜታሊክ ኤንድ ነን ሜታሊክ ካራክተር ፍሮም ሌፍት ቱ ራይት አክሮስ ኤ ፔሪድ ሜታሊክ ካራክተር ዲክሪዝ while ነን ሜታሊክ ካራክተር ደግሞ ኢንክሪዝ ያደርጋል። in any period of metals are found on the left side of ነን ሜታል ደግሞ በራይት ሳይድ ይገኛሉ። እንግዲህ ሜታሊክ ካራክተርን እና ነን ሜታሊክ ካራክተር ስናይ ሜታሎች በሌፍት በኩል ነው ያሉ ብለናል። ነን ሜታሎች በራይት በኩል ነው። ስለዚህ ከሌፍት ተነስተን ወደ ራይት ስንሄድ ሜታላዊ ባህሪ እየቀነሰ ነን ሜታላዊ ባህሪ እየገነነ ይሄዳል ማለት ነው። ስለዚህ አክሮስ ኤ ፔሪድ ሜታሊክ ካራክተር ምን ይሆናል? ዲክሪዝ ያደርጋል። ነን ሜታሊክ ካራክተር ደግሞ ኢንክሪዝ ያደርጋል ብለን እንሄዳለን ማለት ነው። እንደምታዩት እንግዲህ ሊቲየም፣ ቤሪሊየም፣ ቦሮን፣ ካርበን፣ ናይትሮጅን፣ ኦክሲጅን እያለ ይቀጥላል። ይህ በአንድ ፔሪድ ውስጥ ያለ ጉዞ ነው። የመጀመሪያው ሜታል ነው። እዚህ ላይ ሜታሎይድ አለን፣ እዚህ ላይ ነን ሜታል አለን። ስለዚህ ወደዚህ በሄድን ቁጥር ምንድነው እየጨመረ ያለ? ነን ሜታሊክ ካራክተር እየጨመረ ይመጣል። ሜታሊክ ካራክተር ደግሞ ዲክሪዝ እያደረገ ይመጣል ማለት ነው። ትሬድ ዳውን ቱ ግሩፕ አሁን ደግሞ ግሩፕን ቨርቲካል አሬንጅመንቱን ስናይ ኒውክሊየር ቻርጅ ምን ይሆናል? የመጀመሪያው በግሩፕ እስካሁን በፔሪድ ነው ያየነው። ኢንጎይንግ ዳውን given a group in a periodic table nuclear charge increases due to increase in the number of proton in the nucleus ቻርጁ ምን እየሆነ ነው የሚመጣው? እዚህ ላይ ኢንክሪዝ እያደረገ ነው የሚመጣው። ለምን ከተባለ ነምበር ኦፍ ፕሮቶን አይደል ኒውክሊየር ቻርጅ ማለት። ስለዚህ ነምበር ኦፍ ፕሮቶን ኢንክሪዝ እያደረገ ይመጣል፣ ኒውክሊየር ቻርጅም ኢንክሪዝ እያደረገ ይመጣል ማለት ነው። እንደምታዩት እንግዲህ ወደ ታች ስንሄድ ምን እያለ ነው የሚመጣው? እየጨመረ። አሁን መጀመሪያ ሃይድሮጅን ነበረ፣ ኒውክሊየር ቻርጁ 1 ነው። የሊቲየም ኒውክሊየር ቻርጅ 3 ነው። የሶዲየም ኒውክሊየር ቻርጅ ስንት ነው? 11 ነው። ስለዚህ ኢንክሪዝ እያደረገ መጣ ማለት ነው። ወደዚህ ስንሄድ ኒውክሊየር ቻርጅ ኢንክሪዝ፣ ዳውን ስንሄድ ኒውክሊየር ቻርጅ ኢንክሪዝ። ስለዚህ ኒውክሊየር ቻርጅ አክሮስ ኤ ፔሪድም ዳውን ግሩፕም ኢንክሪዝ ያደርጋል ማለት ነው። አቶሚክ ሳይዝስ ምን ይሆናል? አቶሚክ ሳይዝ ኢን ሙቪንግ ዳውን ግሩፕ አቶሚክ ሳይዝ ኦፍ ዘ ኤሌመንት ኢንክሪዝ ያደርጋል። ዚስ ኢዝ ዲው ቱ ዘ አዲሽን ኦፍ ኒው ሼል ኢን ስቴፕ ዳውን ግሩፕ። አሁን ኢንክሪዝ እያደረገ ሄደበት ዋነኛ ምክንያት ምንድነው? ነምበር ኦፍ ሼል ኢንክሪዝ ያደርጋል። ዳውን ግሩፕ ኢንክሪዝ ነው የሚያደርገው። ምሳሌ እኔ አሁን እዚህ ላይ አሁን ቤሪሊየም አለ። የቤሪሊየምን ዲያግራማቲክ ሪፕሬዘንቴሽኑን እዩት። እዚህ ላይ ኒውክለሱ አለን። የመጀመሪያው ሻል 2 ኤሌክትሮን ይዟል። የሁለተኛው ሻል 2 ኤሌክትሮኖችን ይዟል። ከቤሪሊየም ቀጥሎ የምናገኘው ዳውን ግሩፕ ማግኒዥየም ነው። ማግኒዥየም እንደምታዩት ሌላኛ ሻል ጨምሯል። ሶስተኛ ሻል ጨምሯል። የመጀመሪያው ስንት ይዟል? 2፣ ሁለተኛው 8፣ ሶስተኛው 2 ይዟል። ካልሲየምን ብታዩት 4 ሼል ጨመረ፣ 4 ሼል። ስለዚህ ሳይዙን እንደምታዩት እየጨመረ ነው የሚሄድ። ስለዚህ አቶሚክ ሳይዝ ዳውን ግሩፕ ምን ይሆናል? ኢንክሪዝ ያደርጋል ማለት ነው። አክሮስ ኤ ፔሪድ ከሆነ ደግሞ ዲክሪዝ ያደርጋል ብለን ቅድም አይተናል ማለት ነው። ሌላኛው ሶስተኛው ባህሪ አክሮስ ኤ ግሩፕ ወይም ዳውን ግሩፕ ሜታል ኤንድ ነን ሜታሊክ ባህሪ ምን ይሆናል? ኢን ጎይንግ ዳውን ኤ ግሩፕ ሜታሊክ ካራክተር ኦፍ ኤሌመንት ፎር ግሩፕ 1A 2A 3A ኢንክሪዝ ያደርጋል ዲው ቱ ኢንክሪዝ አቶሚክ ሳይዝ። ኦኬ ኦን ዘ አዘር ሃንድ ነን ሜታል ካራክተር ኦፍ ዘ ኤሌመንት ግሩፕ 4 5 6 7A ምን ይሆናሉ? ዲክሪዝ ያደርጋል ዳውን ግሩፕ። ኦኬ አሁን ይዩት ምንድነው እዚህ ላይ ሳማራይዝ እያደረገን ነው። ስለዚህ እዚህ ላይ ምን ብለን እናጠቃልላለን ማለት ነው? ሜታሊክ ካራክተር ምን ይሆናል? ኢንክሪዝ ያደርጋል ዳውን ግሩፕ። ነን ሜታሊክ ካራክተር ደግሞ ወዴት ይሆናል? ወደ ታች በርን ቁጥር ዲክሪዝ ያደርጋል ማለት ነው። ሁለቱን ነገሮች ይዩት፣ ሜታሊክ እና ነን ሜታሊክ ካራክተር አንደኛው ኢንክሪዝ ያደርጋል፣ አንደኛው ዲክሪዝ ያደርጋል ማለት ነው። ሳማራይዝ ስናደርገው ኒውክሊየር ቻርጅ እንደምታዩት ኒውክሊየር ቻርጅ ወደዚህ ስንሄድ ኢንክሪዝ ያደርጋል፣ ዳውንም ኢንክሪዝ ያደርጋል። ቀሱን ተመልከቱ። ኒውክሊየር ቻርጅ ኢንክሪዝ። አሁን አቶሚክ ሳይዝን ስናይ ወደ ታች ስንሄድ ምን ያደርጋል? ኢንክሪዝ ያደርጋል። ወደዚህ ስንጓዝ ግን ዲክሪዝ ያደርጋል አቶሚክ ሳይዝ። ምክንያቱን አስረድተናል ቀደም። ሜታሊክ ካራክተር ደግሞ ወደዚህ ስንሄድ ካራክተሩ ዲክሪዝ ያደርጋል። ሜታሊ ባህሪው እየቀነሰ ይመጣል። ወደዚህ ስንሄድ እየጨመረ ይመጣል። ኦኬ ነን ሜታሊክ ካራክተርን ወደ ሆሪዞንታሊ ስንጓዝ ኢንክሪዝ ያደርጋል። ዳውንዋርድ ስንሄድ ደግሞ ምን ያደርጋል? ዲክሪዝ ያደርጋል ማለት ነው።
And the last topic is importance of the modern period table. እንግዲህ እስካሁን ስለ ፔሪድ ቴብል አየን። በደንብ ግልጽ ይሆንላችሁ ነው የሚመስለኝ፣ እርግጠኛ ነኝ ደግሞ። አሁን ደግሞ ጠቀሜታውን እናያለን። ሞደርን ፔሪድ ቴብል ጥቅሙ ምንድነው? ኦኬ So the period table help us to organize and systematize the study of element. It provides a useful information for studying the characteristics of element. The property of an element is related with its position in a period table and also with its electric configuration ይለናል። እንግዲህ ፔሪድ ቴብል ያስፈለገበት ዋነኛው ምክንያት እንግዲህ ከመጀመሪያው ጀምሮ ሂስቶሪካሉን ስናይ ኤሌመንቶችን ለማጥናት ሲስተማቲክ በሆነ ወይ አሬንጅ ማድረግ ነው። የምናደርገውም ለማጥናት ይመች ዘንድ ወይም ኢዚ ይሆንልን ዘንድ ነው እንደዛ ግን አሬንጅ ያደረግናቸው። The advantage of period table can be summarized follow እንየው አድቫንቴጁን። የመጀመሪያው ጠቀሜታ ምንድነው? የመጀመሪያው ጠቀሜታ period table is useful to in predicting the property of element. For instance, if an element is known to be in a certain group of which the group property are known, its property can be predicted from a group of group property. For example, franciumን ብንወስድ an extremely unstable element ነው። unstable element ማለት unstable የሆነ ቀዥቃዣም በለው በቃ ለኬሚካል ሪአክሽን በጣም የተፋጠነ ማለት ነው። አሁን ኖብል ጋዞችን ስቴብል ብለናቸዋል። ምንም አይነት ኬሚካል ሪአክሽን አይፈልጉም፣ ፓሲቭ ነገር ናቸው። አሁን የጠራነውን ግን ፍራንሺየምን ብናይ እጅግ በጣም ፈጣን ለኬሚካል ሪአክሽን ፈጣን የሆነ ሜታል እና የት ነው የሚገኘው? 1A ላይ ግሩፕ 1A ላይ ይገኛል። the chemical property of francium would be similar with the property of group 1A element። ስለዚህ ምንድነው ጠቀሜታ? የመጀመሪያው አንዱ ኤሌመንት ቢሰጠን ይሄ ግሩፕ እንዳይመደብ ካወቅ ሌሎች ኤሌመንት በዛ ግሩፕ የሚገኙ ኤሌመንቶች በሙሉ የዛን ባህሪ ይይዛሉ ማለት ነው። ሶ ፕሮፐርቲውን ፕሬዲክት ለማድረግ ይረዳናል ማለት ነው የመጀመሪያው ጠቀሜታ። ሁለተኛው ደግሞ period table is useful to predict new element። አዲስ ኤሌመንቶችን ፕሬዲክት ለማድረግ ይረዳናል። አሁን ኢንኮምፕሊት የተባለ እንትን አለ፣ ፔሪድ አለ። እዛ ፔሪድ ላይ ፕሬዲክት የሚደረጉ ኤሌመንቶች አሉ። ኦኬ ስለዚህ ፕሬዲክት ለማድረግ አዲስ የሚፈጠር ኬሚካልም ካለ ያልተገኘ ማለት ነው እስካሁን እሱን ባህሪ ፕሬዲክት ለማድረግም ይረዳናል። ወይም ደግሞ ያለን ፔሪድ ቴብል ላይ ያለን ኤሌመንት ባህሪውን ፕሬዲክት ለማድረግ ይረዳናል ማለት ነው። ሶስተኛ for a period table you can read, deduce and state basic information about the given element። ስለዚህ ፔሪድ ቴብል ላይ ያለን ኤሌመንት ብዙ ባህሪዎችን በማንበብ መረዳት መገንዘብ ይቻላል ማለት ነው። ወይም ብዙ መረጃዎችን ስለዛ ኤሌመንት ማግኘት እንችላለን ማለት ነው። ለምሳሌ read ምን ይላል? thus in period table help us read the name, symbol, atomic number, atomic mass of the element። እንደምታዩት እዚህ ላይ ሃይድሮጅን አለ፣ ሲምቦሉ H ነው። ኦኬ ከዛ ሪላቲቭ አቶሚክ ማሱ ተሰጥቶናል። ኦኬ አንድ ቁጥር ደግሞ አቶሚክ ነምበሩ ነው። ሶ ብዙ መረጃ ማወቅ ቻልን ማለት ነው። deduce ስንልስ deduce ስንል read ስንል እንግዲህ read አይደል፣ deduce ስንል the number of proton and electron, electric configuration ወይም number of shell እና valence electron and metallic and non-metallic character of the element ይሄን deduce ማድረግ እንችላለን ማለት ነው። እንግዲህ እነዚህ ነገሮችን ማግኘት የምንችል ከየት ነው? periodic table ሲኖር ነው። state ደግሞ ምንድነው? the period and group number of a given element። ስለዚህ ፔሪዮዱን እና ግሩፕ ነምበሩን ፕሬዲክት ማድረግ ወይም ስቴት ማድረግ እንችላለን። this is the advantage of periodic table ማለት ነው። ስለዚህ የዚህ ቻፕተር ወይም የዚህ ዩኒት አጠቃላይ ትምህርት ይሄንን ይመስላል ማለት ነው። በደንብ እንደተረዳችሁኝ ተስፋ አደርጋለሁኝ። ለዛሬው ይሄን ካልን ይበቃል ማለት ነው። ክቡራን የዚህ ቻናል ተከታታዮች ለዚህ ቻናል አዲስ ከሆናችሁ አሁንም ላይክ ሰብስክራይብ በማድረግና ወደፊት የምለቃቸው ቪዲዮዎች ደግሞ ወደ እናንተ እንዲደርሱላችሁ የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እጠይቃለሁ ማለት ነው። እስካሁን አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። በሌላ ትምህርት እስከምንገናኝ ድረስ ሰላም ሁኑ።